ኧረ ይህን ትምህርት ከቶ የተማረው ቁልቁል ተምዘግዝጎ እኔ የጌታ ነኝ መንፈሱ አለብኝ አዲስ ሰው ነኝ ፍሬው እያሳየኝ ግልጽ ማንነቱን ምንም ቢለፍፈው አጅሬ ብቃቱን ሊሸፍኑ አይችልም የዚያን ሰው ብክነት። አፉን ሞልቶ የሚያወራ አያያዙ የሚያስፈራ ተናጋሪ በፈጠራ አሸዋ ላይ የተሰራ አወይ ሞኙ ሰው ተላላ። አፉን ሞልቶ የሚያወራ አያያዙ የሚያስፈራ ተናጋሪ በፈጠራ አሸዋ ላይ የተሰራ አወይ ሞኙ ሰው ተላላ። ቅድስናው የተበላ ከራሱ ጋር የተጣላ በእግዚአብሔር ቃል ፈጽሞ ያልተገራ ምላስ አለው የሚቀላ የሚፈጥን ለኪሳ። ቅድስናው የተበላ ከራሱ ጋር የተጣላ በእግዚአብሔር ቃል ፈጽሞ ያልተገራ ምላስ አለው የሚቀላ የሚፈጥን ለኪሳ። ጠማማ ነው ሞገደኛ ቃል የገባ ላያስተኛ አስመሳይ ነው ቀሰስተኛ ምን አይነት ነው አመለኛ የጠላት ነው መልእክተኛ። ጠማማ ነው ሞገደኛ ቃል የገባ ላያስተኛ አስመሳይ ነው ቀሰስተኛ ምን አይነት ነው አመለኛ የጠላት ነው መልእክተኛ። በጎሊናን ሽጦ ጥሎ እምነቱንም አሽቀንጥሮ አቃቂርን የሚያወጣበት ይታየዋል ሁሌ ክፋት ቅዱሳንን የሚከስ። በጎሊናን ሽጦ ጥሎ እምነቱንም አሽቀንጥሮ አቃቂርን የሚያወጣበት ይታየዋል ሁሌ ክፋት ቅዱሳንን የሚከስ። ያገኘውን ሁሉ መሳይ መልኩ የበግ ሐሳይ መሳይ ጥርሱ ስቆ ልቡ ሰይፍ ሽምቅ ገዳይ ውስጠ ወይራ ዘር ከፋፋይ ሰበብ ዘርቶ የሚያጣላ ፍቅርን ከልካል። ያገኘውን ሁሉ መሳይ መልኩ የበግ ሐሳይ መሳይ ጥርሱ ስቆ ልቡ ሰይፍ ሽምቅ ገዳይ ውስጠ ወይራ ዘር ከፋፋይ ሰበብ ዘርቶ የሚያጣላ ፍቅርን ከልካል። ኢየሱስን የማያሳይ ያንጋጠጠ በዓለም ላይ ዓላማው ነው የምድር ዘረኛ ነው ሌላን ገፊ ባስተሳሰብ ጨለምተኛ በክፉ ንግግር ድንግዝ ፍዝዝ አርጎ የዋሁን ያስተኛል። ኢየሱስን የማያሳይ ያንጋጠጠ በገንዘብ ላይ ዓላማው ነው የምድር ዘረኛ ነው ሌላን ገፊ ባስተሳሰብ ጨለምተኛ በክፉ ንግግር ድንግዝ ፍዝዝ አርጎ ብዙዎችን ያስተኛል። እውቀት የጎደለው መካሪ ሆነና በጠቢባን ወንበር ሞኝ ተተካና ጌታን ባለመፍራት ሴራ ተቀምሞ ባላዋቂ ምክር እይታም ጨልሞ ይወቃ ጀመረ ወሬ ተከተከ። እውቀት የጎደለው መካሪ ሆነና በጠቢባን ወንበር ሞኝ ተተካና ጌታን ባለመፍራት ሴራ ተቀምሞ ባላዋቂ ምክር እይታም ጨልሞ ይወቃ ጀመረ ወሬ ተከተከ። ለክርስቲያን ሐፍረት ለጌታ ሐዘን የሆኑ ኑሮ እኔ ያለኝ መዳን ያለ መንፈስ ፍሬ ጨርሶ ዘመን አገልጋይ ነኝ ብሎም ላልኖሩ በቀን ጀምበሯ ሳትጠልቅ ፍርድም ሳይጀምር ዛሬ ቶሎ ብሎ ፍሬና አካሄድ በቃሉ ይመረው። ለክርስቲያን ሐፍረት ለጌታ ሐዘን የሆኑ ኑሮ እኔ ያለኝ መዳን ያለ መንፈስ ፍሬ ጨርሶ ዘመን አገልጋይ ነኝ ብሎም ላልኖሩ በቀን ጀምበሯም ሳትጠልቅ ፍርድም ሳይጀምር ዛሬ ቶሎ ብሎ ፍሬና አካሄድ በቃሉ ይመረው። እግዚአብሔር አምላክ ማስተዋል ይስጥ። ዞራለን ከደጃፍ ከብግሃለው እስኪ ሆን ፈቃድ አታሳፍርም ጌታ ጻድቅ ነህ እኔ አምንሃለው እውነት ነው ቃል እግዚአብሔር ታማኝ ነህ እግዚአብሔር ታማኝ ነህ እግዚአብሔር ታማኝ ነህ እግዚአብሔር ታማኝ እግዚአብሔር ታማኝ ነህ እግዚአብሔር ታማኝ አምላኬ ታማኝ ነህ አምላኬ ታማኝ ነህ አምላኬ ታማኝ አምላኬ ታማኝ ነህ አምላኬ ታማኝ ታማኝ ጌታዬ ታማኝ ታማኝ ኢየሱስ ታማኝ
ታማኝ አባቴ ታማኝ ያለመናወጥ እቀመጣለሁ ከደጃፍ ወዴት ሄዳለሁ ይበሳጭ እንጂ ከሳሽ በዝ ስለምልዘ ከጎንያ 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 እግዚአብሔር ታማኝ እግዚአብሔር ታማኝ እግዚአብሔር ታማኝ እግዚአብሔር ታማኝ እግዚአብሔር ታማኝ እግዚአብሔር ታማኝ አምላኬ ታማኝ አምላኬ ታማኝ አምላኬ ታማኝ አምላኬ ታማኝ አምላኬ ታማኝ አምላኬ ታማኝ ታማኝ ጌታዬ ታማኝ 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 ኢየሱሴ ታማኝ ወዲየ ታማኝ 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 አባቴ ታማኝ ገበነው እንኳን የገዥን ቁጣ ሕጉ በኔ ላይ ሰርቆ እንዲወጣ ምኞት ሁሉ አያገኘኝ በእጅ መዳፍ ነኝ አልደፈር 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 እግዚአብሔር ታማኝ እግዚአብሔር ታማኝ እግዚአብሔር ታማኝ እግዚአብሔር ታማኝ እግዚአብሔር ታማኝ እግዚአብሔር ታማኝ አምላኬ ታማኝ አምላኬ ታማኝ አምላኬ ታማኝ አምላኬ ታማኝ አምላኬ ታማኝ አምላኬ ታማኝ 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 ጌታዬ ታማኝ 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 ኢየሱሴ ታማኝ ወዲየ ታማኝ ታማኝ አባቴ ታማኝ ጊዜው ባይታወቅ የመጎብኛዬ ወራቱ ረዝሞ ቢዝል ተስፋዬ ማደር ተገልጦ ሲፈተሽ መስገብ አዋጅ ተሽሮ ያድራል ሳይታሰብ ያድራል ሳይታሰብ ያድራል ሳይታሰብ ያድራል ሳይታሰብ ዞራልን ዞራልን እጃፍ ጌታዬ እጠብቅሃለሁ እስኪሆን በጋግ አታሳፍር ጌታ ጻድቅ እኔ አምንሃለሁ እኔ አምንሃለሁ እግዚአብሔር ታማኝ ታማኝ እግዚአብሔር ታማኝ እግዚአብሔር ታማኝ አንተ ብቻ ታማኝ እግዚአብሔር ታማኝ እግዚአብሔር ታማኝ አምላኬ ታማኝ አምላኬ ታማኝ አምላኬ ታማኝ አምላኬ ታማኝ አምላኬ ታማኝ አምላኬ ታማኝ ታማኝ ጌታዬ ታማኝ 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 ኢየሱሴ ታማኝ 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 ወዲየ ታማኝ አንተ ብቻ ታማኝ